ሰላም እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ የሚያምር የዜብራ ከለር ኬክ ነው። አሰራሩን አብረን እናያለን። በመጀመሪያ 2 እንቁላል እናደርጋለን። በመቀጠል ደግሞ 100 ሚሊ ዘይት የአትክልት ዘይት እንጠቀማለን። በመቀጠል ግማሽ ኩባያ ስኳር እንጨምርና እነዚህን በደንብ አድርገን ለ1-2 ደቂቃ እንመታለን ማለት ነው። በደንብ አድርገን እንደዚህ ከመታን በኋላ 1 ኩባያ ከግማሽ ዱቄታችንን እንጨምራለን። በመቀጠል 1 የሻይ ማንኪያ ቤኪንግ ፓውደራችንን እንጨምራለን። ቀጥለን ደግሞ 1/4ኛ የሻይ ማንኪያ ጨዋችንን እንጨምርና እናነፍሰዋለን ማለት ነው። በመቀጠል ቀስ እያለን እናቀላቅለዋለን። በምታዩት መልኩ እናቀላቅለዋለን። ከዛ 1/3ኛ ኩባያ ወተት እየጨመርን እያዋሃደን እየጨመርን እናዋህዳለን በደንብ አድርገን ማለት ነው። ልክ እንደዚህ ሲሆንልን ትንሽ እንቀንሳለን በሌላ እቃ። በመቀጠል 1 የሻይ ማንኪያ ካካዎ ፓውደር እንጨምርና ይሄንን በደንብ አድርገን እናዋህደዋለን። ልክ እንደዚህ አቀላቅለነዋል። ቀጣዩን ስራ ደግሞ አብረን እንይ። በመቀጠል ኬክ የምንጋግርበትን እቃ ቂቤ እንቀባዋለን ወይም ዘይታችንን ዙሪያውን እንቀባና ሊጣችንን በዚህ መልኩ እቃው ላይ እናደርጋለን ማለት ነው። እንደዚህ የማደርገው ሊጡ ትንሽ ዘርጋ እንዲልልኝ ነው። እንደዚህ ማንቀሳቀሰው ማለት ነው። ትንሽ መስመር እስኪይዝ ድረስ ነው። በመቀጠል እንደዚህ እያደረግን ሁሉንም ስቴፕ ባይ ስቴፕ እናደርጋለን ማለት ነው። በመቀጠል በምታዩት መልኩ ቅርጽ እንሰጠዋለን ማለት ነው። ልክ እንደዚህ ቅርጽ ሰተን ስንጨርስ ኦቭናችን ላይ በ190 አድርገን ከ35 ደቂቃ እስከ 40 ደቂቃ እናስገባዋለን ማለት ነው። ከ40 ደቂቃ በኋላ ልክ እንደምታዩት በስሎ ቆንጆ ሆኖ ወጥቷል። ሲቀዘቅዝ እንቆርጠውና እናየዋለን። ኬካችን እንግዲህ በምታዩት መልኩ በጣም አምሮ ወጥቷል። በጣም ሶፍት ነው። በጣም ቆንጆ ሆኖ ወጥቷል። ልክ እንደምትመለከቱት እንደዚህ ቆንጆ ነው። በጣም ይጣፍጣል። ከወደዳችሁት እንግዲህ ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ማድረግ አትርሱ። ስላያችሁኝ በጣም አመሰግናለሁ።